ወደ ክሊኒክ መምጣት አልቻሉ መልካም ዜና አሁን ለዴንቨር ሄልዝ በተንቀሳቃሽ ምስል ወይም በቪዲዮ መጎብኘት ጀምሯል እንዴት ነው የሚሰራው ሞባይል ስልኮትን ኮምፒውተሩን ወይም ታብሌቱን በካሜራና በማይክሮፎን ተጠቅመው ያገልግሉትን አቅራቢ ማነጋገር ይችላሉ አስተማማኝ የኢንተርኔት ግንኙነት እና በስልኮ ወይም በሚጠቀሙበት የግንኙነት መሳሪያ ላይ ማይቻት መጠቀም መቻል አለበት እንዲሁም የቪዲዮ ወይም በተንቀሳቃሽ ምስል ጉብኝቶን በመጠቀም ተጨማሪ ክፍያ አለው ብለው እንዳይሰጉ የእርሶ ኮፔ ኮንሹራንስ እና ዲዳክተብልስ በአካል መጥተው በሚጠቀሙበት ጊዜ እንደሚከፍሉት ያክል ነው ስለዚህ የግንኙነት መሳሪያውን ለመያዝ ትንሽ ጊዜ ይወስዱና ለተሳካ የተንቀሳቃሽ ምስል ወይም ቪዲዮ ጉብኝት የሚከተሏቸውን ደረጃዎች እናሳዩታለን የተንቀሳቃሽ ምስል ጉብኝቶን ማዘጋጀት የመጀመሪያው ደረጃ የማይቻት አካውንት ማዘጋጀት እና ለመጠቀም ዝግጁ መሆኑን ማረጋገጥ ነው። የተንቀሳቃሽ ምስል ወይም ቪዲዮ ጉብኝቶን ኢቼክን ያስፈልጋል። ኢቼክን ለመምላት ፈጣን መጠየቅ ይሁንና የስምምነት ቅጾችን ይፈርሙ። ሳጥኑን በመንካት እና ለፊርማ ጣቶን በመጠቀም ቅጾችን መፈረም ይችላሉ። ማንኛውንም ያልተከፈሉ ቀሪ ሂሳቦችን ለመክፈል አማራጭ ይኖርዎታል። እንዲሁም ይህን ደረጃ አልፎ መሄድ ይችላሉ። ለዛሬ የቪዲዮ ኮብኝት መርሃ ግብር አሎት ብለን እናስብ። ኮብኝቱ በማይቻት ውስጥ ይታያል። የድምጽና የተንቀሳቃሽ ምስሎን ማዘጋጀት ይኖርብዎታል። ከእያንዳንዱ ኮብኝት በፊት የስልኮን ካሜራ፣ ማይክሮፎን እና የአውታረ መረብ ወይም የኢንተርኔት ግንኙነት እንዲሞክሩ ይመከራል። ካሜራውን፣ ማይክሮፎኑን እና የድምጽ ማጉያውን ለመፈተሽ አረንጓዴውን የሙከራ ሃርድዌር ወይም ቴስት ሃርድዌር የሚለውን ቁልፍ ይምረጡ። ከቀጠሮ 20 ደቂቃ በፊት ከተንቀሳቃሽ ምስል ወይም ቪዲዮ ኮብኝቱ ጋር ይገናኙ እና አቅራቢው ኮብኝቱን እስኪቀላቀሉ ድረስ ይጠብቁ። እርሶ ወይም ያገልግሉት አቅራቢው ከአገልግሎቱ ጋር መገናኘት ካልቻሉ ያገልግሉት አቅራቢው እርሶን ያገኙና ኮብኝቱን እንዴት ማጠናቀቅ እንደሚችሉ ይወስኑ። ተጨማሪ መረጃዎችን denverhealth.org ላይ ማግኘት ይችላሉ። ስለዚህ ምስጋና ለተንቀሳቃሽ ምስል ወይም በቪዲዮ ኮብኝት ይሁንና አዲስም ቢሆኑ ወይም ነባር የዴንቨር ጤና ተቋም የጤና እንክብካቤውን ማግኘት እንደዚህ ቀላል ሆኖ አያውቅም።